سلام لنا تيون هاريو دانيل كالندن بمولا دوست يالا يبركة هايل وين بمولا دوست اكزابير ياسكا مدى ليان دان داشل لسات انزان ديو دادو نغرن دان لو كلو نام نالا زاري كان دقمو اكزابير بهيوة تاچين وست تشين كان جامرو بزي كان وستقن لأستمران لأسال لفل لغو بنيان انديوم دمو كميكا تلون يمر اف سيستم لأسكيدن بمي چلو بمولا دوست يالا باكيجين وين بمولا دوست يالا يسد قطعون بمولو لساتن يتزاقا جاملاكنا وردي اكزابير كلو نادر قطع يتدرق اللي نيا انديتنا يت بوتا من جيزي متاكا من دال لبن على موقع اتشنا انديوم دقمو يراس اتشنا رايت ويم دقمو يمن نوربتن يمن فسكدوسن رايت على موقع اتشن بيشان سلزيم بزي بمولا دوست يتنقا قرنا يالو متو هارات نيون كفل زاري يمن ملكتو بمولد وست يمينورن فيفر ويم اكزابير يسطن موغس ويم صغا بميلون من ملكته بالفو غيزي اند تناغركوت موغس يا مالت من مالت نو سيبا ويلكم اكزابير ويلكم بلو مقبل اسو يالسرانون يالدكمنبتن راسو اكزابير راسو ايه يغباچوال بلو يسطن ستوتا بميل نبر ምክንያቱም ከራሳችን የሆነ ነገር የለም ታላላቅ እግዚአብሔር ሰዎችንም سنመለከት የትኛዎቹም ከእግዚአብሔር ምረትና ቸርነት እንዲሁም ደግሞ በጎነቱ የተነሳ ነው ያደረገው ለዚህ ነው እግዚአብሔር በምረትና በቸርነቱ ህዝቡን ይመለከታል ከዛ በኋላስ ሞገስ ለህዝቡ ሞገስን ይሰጣል ይላል ስለዚህ በምረትና ቸርነት ተመልክቶ ሞገስን ይሰጣል ከዛ ክብርን አብሮ ያደርግላል ይህ የእግዚአብሔር ሐሳብ ነው የእግዚአብሔር የህይወት ሲስተሙ ነው ስለዚህ እግዚአብሔር በህይወቱ ላይ ማለት እግዚአብሔር በህይወታችን ውስጥ ሊያደርግልን ወይም የእግዚአብሔር ህይወት በእኛ ውስጥ ሊገለጥልን ሲወድ እሱ ራሱ በወደደው መልክና በፈቀደው እንዲሁም ደግሞ ይሄ በመረጠው መልክ እንጂ የሚሆነው እኛ ባልነው መልክ ወይም ደግሞ እኛ ባወጣነው የቅድ ሲስተም ሊሄድ አይችልም ለምሳሌ ክርስቲናን ህይወት ወይም ደግሞ የመጽሐፍ ቅዱስን ህይወት ካመንከው የመጽሐፍ ቅዱስ ህይወት ከሌሎች የሃይማኖት ቡድኖች የሚለይበት ምክንያቱ የመጀመሪያውና የመጨረሻው አንድ ነገር ብቻ ነው ሌላ ሃይማኖቶች በሙሉ የሚጀምሩት ሰዎች እግዚአብሔርን መፈለግ ሲሆን እግዚአብሔር ግን ማለት ክርስቲናን ህይወት ግን እግዚአብሔር ያደረገው እግዚአብሔር ሰውን መፈለግ ነው ስለዚህ እግዚአብሔር ሰው ለመፈለግ የሚያስፈልገውን ሁሉ ሰጥቶ ነው ከዛ ውስጥ ደግሞ እግዚአብሔር ፍት ለምሳሌ ኃጢአተኛን ሊቆም አይችልም ይላል በደለኛ እንዲም ይወደረገ ክፋት ያደረገ ሊቆም አይችልም ይላል ነገር ግን እኛ እንቆማለን ለምንድን ነው የምንቆመው ብለን ስንማር እግዚአብሔር ሞገሱን አንዱ ፓኬጅ ስለሰጠን ነው በሱፊት የምንቆምበትን አቅም ጉልበት ኃይልና እንዲም ስልጣኑን ስለሰጠን ነው እሱ ራሱ ነው ያደረገው ወደኛ እንዲቀርብ እሱ ራሱ ነው ዋጋውን የከፈለው ስለዚህ በዚህ መልክ ባለው ሞገስ እግዚአብሔር የሰጠን ጸጋ ነው በሚል ተመልክተን ነበር ስለዚህም በዚህኛው ዛሬ ምን መለከተው ውስጥ የፌቨር የሚያረግልህ ነገር ወይም ሞገስ የሚያረግልህ ወይም ጸጋ የሚያረግልህ ነገሮች ብለን የመጀመሪያው ክብር ያደርግልሃል የምትሰራከናውንልሃል በተቸገር ጊዜ ይረዳሃል ብለን ነበር ዛሬ ግን ምን መለከተው ይጠብቀሃል ፌቨር ይጠብቃል እንዴት ነው የሚጠብቀ ፌቨር ሁሉ ጊዜ የእግዚአብሔር ለሰው ልጆች የሰጠው የማቅረቢያ መንገድ ወይም ሰዎች ወደ እግዚአብሔር ሊቀርቡበት የሚገባ መንገድ ነው ብለናል ለምሳሌ ታላላቅ ሰዎች ብለን ዳዊትን ዳዊት ጥሩ ሰው ስለሆነ ወይ መልካም ሰው ስለሆነ ወይ ጥበበኛ ስለሆነ ወይ ደግሞ ለየት ያለ ነገር ስላለው አይደለም አትራክት ያደረገው እግዚአብሔር ራሱ ሞገስን ሰጠውና ወደሱ አቀረበው እንግዲህ ነው እግዚአብሔር ማለት ከረኝነት አውጥቼ በነብዩ ናታን በመጣ ጊዜ ነገረው ከረኝነት አንስቼ ከምድረ በዳ ከብቶችን ከማገድ አንስቼ ትንቢትን ተናገር ዘን እንዲሁም ደግሞ ለእስራኤል ህዝብ ላይ ንጉስ ተሆን ዘን አላደረኩህም እኔ ብሎት እግዚአብሔር ሲናገረው እንመለከታለን የምትወደውን የምትፈልገውን ሁሉ አላደረኩልህም ሲለው ስለዚህ ፌቨር ራሱ እግዚአብሔር ያደረገው ነገር እንጂ ከራሱ የሆነ ነገር አይደለም ዳዊት ስለዚህም ዳዊት ሲናገር መዝሙር 5 ላይ የሚናገረው ቃል ቁጥር 12 እንደዚህ ይላል እንደ ጻድቁን አንተ ጻድቁን ተባርከዋለህ እና አቤቱ እንደ ጋሻ በሞገስ ከለልህን ይላል ስለዚህ አንተ ጻድቁን ተባርከዋለህ አቤቱ እንደ ጋሻ በሞገስ ከለልህን ስለዚህ አንተ ተባርከናል ለምን ሲባል እንደ ጋሻ ስለከለልከን ስለዚህ ጋሻው የሚለው ነገር ምን ማለት ነው ሲባል የመከለያ ለጦርነት በወጣህ ጊዜ ጣላት ይነካኛል ብለ እንዳታስብ እውነት ነግራለሁ ሞገስ ያንተ ከለላ ነው ሞባጋ ዶስቲ ዳጋ ዛሬ ብዙዎቻችን የምናስበው ወጋው ነቀልኩ ቸከልኩ ወይም ደግሞ ከሰይጣን ጋር ያለን ግብግብን ምናምን ነው እናስበው
የሚገርመው ነገር በጽድቅ ካለ ክርስቶስ ጽድቅ ከሆነ ከክርስቶስ ጋር ከወጣ ከክርስቶስ ጋር ከገባ ክርስቶስ እኔ አምላክህ ነኝ ጌታህ ነኝ ንጉሥህ ነኝ ያንተ ደግሞ የመጀመሪያና የመጨረሻ የእምነት መንገድ ነኝ ጽድቅህ እኔ ነኝ ብለህ ካመንከው ተከተከተልከው ይህ የሚለው ቃል እውነት ነው ካልክ እሱ ምንድን ነው አቤቱ ጻድቁን ትባርከዋለህና አለ ቀጥሎስ እንደ ጋሻ በሞገስ ከለልከው ስለዚህ ሞገስ የመከለያ መንገድ ነው እግዚአብሔር ሊከልል የሚችልበት አንዱ መንገድ ሞገስ ነው ሞገስ ይከልላል ማለት ከጠላቶች ሁሉ የሚከልልብህ መንገድ ነው እግዚአብሔር ልዩ ሞገስ ይሰጣል ስለዚህ ጠላቶች ደፍረው ሊገቡበት የማይችሉበት ሞገስን ይሰጣል ጠላቶች አሳደው የማያገኙክ ለምን ሊያጠፉ የሚፈልጉ ሰዎች አንተን እንዳያገኙ ያደርጋል ምክንያቱም እግዚአብሔር በሞገስ ከልሎሃል በክብር ከልሎሃል ይህ ሞገስ ሁሉ ጊዜ እግዚአብሔር የሰጠኝ ነው ብለህ የምታመን ከሆነ ጠላቶች ሁሉ ጊዜ ከፊት የተጣሉና ከፊት የተሳደዱ ይሆናሉ እስከ ሞት ድረስ እስኪጠፉ ድረስ ይሆናሉ ለምን ሲባል አንተ እግዚአብሔር ሞገስ ሆኖሃል ሞገስ ያንተ ከለላ ነው እግዚአብሔር በሞገስ ያነሳ ሰው ነው እግዚአብሔር በሞገስ የከለለ ሰው ነው እግዚአብሔር በሞገስ ያቆመ ሰው ነው እግዚአብሔር በሞገስ ወደሚቀጥለው ምዕራፍ የወሰደ ሰው ነው ለምን ስለ ሞገስ አታስብም ሞገስ እግዚአብሔር ሰጥቶኛል አቤቱ እንደ ጋሻ በሞገስ ከለልከናል ስለዚህ እግዚአብሔር ምንድነው ከለላ ይሆነኛል ብለህ አስብ አትጨነቅ ከዚህ ቀን ጀምሮ ነግራለሁ በዚህ ማለዳ ላይ እግዚአብሔር ፊት ለመቅረብ አንተ ጻድቅ ክርስቶስ ከሆነ ሁለተኛ ደግሞ እግዚአብሔር ከጠላቶች ይጠብቀኛል ወይ ዛሬ ካለውበት መስራ ቤት ከክፉ ሰዎች ካለቆች እንደዚህ እኔን ሊያጠፉኝ በነገር ሁሉ ለበክፉ ሊሰሩብኝ ለሚያስቡ ሰዎች ምንድነው ሲባል እግዚአብሔር ከለላ ሆኖ ያወጣኛል ብለህ ታምናለህ ሞገስ ቆአለክ ዛሬ ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ሲናገር ያለው ነገር ምን ይሄ ጊዜው የእግዚአብሔር የሞገስ ጊዜ ነው ብሏል ስለዚህ ጳውሎስ የተናገረው ነገር ምንድነው አሁን ያለንበት የአዲሱ ኪዳን የሞገስ ዘመን ነው በሞገስ ዘመን መሮጥ በሞገስ ዘመን ደግሞ መክበር ያንተ ድርሻክ ነው በሞገስ ዘመን ላይ ወደ ፍጻሜ መሄድ ያንተ ድርሻ ነው እግዚአብሔር ለሞገስ ነው የጠራ ሞገስህ ነው ሞገስ ነው ደግሞ የሚያነሳም ስለዚህ መጽሐፉ የተናገረ ያለው ይጠብቃል ማን ሞገስ ሞገስ ራሱን የቻለ መንፈስ እኮ ነው መንፈሱ ነው የሚጋርድ መንፈሱ ነው የሚያነሳ እንደ ጋሻ ይላል ስለዚህ እግዚአብሔር እንደ ጋሻ ብሎ ሲያወራ የጦር መሳሪያ ጦር ተወርውሮ እንዳይመታት ጦር ተወርውሮ እንዳያገኘ ምክንያት ይሆናል ማለቱ ነው በሞገስ ከለልከን እዚህ በሞገስ የመከለል አቅምና ኃይል ያለው እግዚአብሔር ብቻ ነው ስለዚህ የእግዚአብሔር ሞገስ ደግሞ የመከለል ኃይል አለው ጠላቶች እንዳያገኙ ለምን አትመካም በዚህ ለምን በዚህኛው ሞገስ ውስጥ አትገባም ስለ ጠላት ታላቅነት አታወራ ስለ ሞገስ ስለ ሰጠ ሞገስ የተሰጠኛል ብለህ የምታምናቸው ለምን አታወራቸው እነሱ እኮ መልካም ናቸው አያንተ እኮ ምጋሻዎች እነሱ ናቸው የትኛው እግዚአብሔር ሞገስን ሰጠኛል የሚለው ምክንያቱም እንደ ሞገስ ሰጥቻለሁ ካለ እሱ ነው ያለህ አንተ አይደለም ለምን ያልከው እሱ ራሱ ነው ወሰደው ያለህ ስለዚህ በዚህኛው ጎን ያለውን የመንፈሱን ዓለም አስተሳሰብ ለምን አትገባበትም በዚህኛው የምንመለከተው ሁለተኛው ፓርት ላይ የምናየው በጸሎት ላይ ኃይል ይኖርሃል ሌላኛው ሞገስ ብለስታውራ በጸሎት ላይ ደግሞ ኃይል ይኖርሃል እግዚአብሔር የሚደንቀህ ነገር አንተ ስለ የምጸልየው ጸሎትን በመንፈሳዊ ዓለም ውስጥ ያለ የጸሎት ሲስተም ውስጥ ከገባ በዛ ውስጥ ያለው የጸሎት ሲስተም ውስጥ እንድታውቀው የሚገባው ነገር እግዚአብሔር ራሱ ስለአንተ እንደሚሟገት ማወቅ ነው ስላንተ ተሟክቶ ስላንተ ራሱን ሰጥቶ ስላንተ እግዚአብሔር ራሱን ምን አርጎ አስገብቶ እንደሚሄድልህ ካወቅ የሚቀጥለው ጸሎት የሚለው ነገር ስትመጣ ሞገስ ካገኘ ነገር ጸሎቶች በሙሉ ኢዝሊ እግዚአብሔር እንደሚሰማ ታውቃለህ እግዚአብሔር ሞገስ ለሰጣቸው ሰዎች ነው ብዙ ጊዜ የሚቆመው መጽሐፍ ቅዱሳዊ ከሞገስ ለሰጣቸው እግዚአብሔር ኢቨን ዞ እንኳን ለምሳሌ ፀሐይ ቆሚ ሲሉ እግዚአብሔር አስተባ አይደለም ፀሐይ የማቆማ ሐሳብ ነገር ግን ሞገስ ለተሰጣቸው እነኚህ ሰዎች ሲናገሩ በሚናገሩት ነገር ይስማላቸዋል ለዚህ ነው እግዚአብሔር የሰውን ድምጽ እንደዚህ ሰምቶ አያቅም ይላል ስለ ኢያሱ ሲያወራ መጽሐፍ ቅዱስ ስለ ኢያሱ ሲያወራ ኢያሱ በእግዚአብሔር ፊት ሞገስን አግኝቶ ነበርና ይላል ስለዚህ ያገኘው ነገር ነው ሞገስ ያገኘው ነገር ነው የሚናገረው ነገር እግዚአብሔር ይሰማዋል ሳሙኤል መጽሐፍ ቅዱስ ስንነጋገር ሳሙኤል ምንድነው አለ ሞገስ ከእግዚአብሔር ዘንድ ተቀብሎ ነበርና የሚናገረው ቃል ሁሉ በምድር ላይ ተባትልም ነበር ይላል ለምን ነው ተበየማትለው ሲባል እግዚአብሔር ሞገስ ሰጥቷል በፊቱ ፌቨር ሰጥቷል
የፌቨር ጉልበት ነው ጎበዝ አንዳንድ ጊዜ የሚያስጨንቀህ ነገር እግዚአብሔር ለምን አልሰማኝም እና ምትለው በእግዚአብሔር ዘንድ ሩቅ ያለ ስለሚመስልህ ነው ነገር ግን ሩቅ ያለ ሰው አይደለም አንተ ቀርብ ሰው ነህ አንተ የቀረብክ ሰው ነው ዌልካም የተባልክ ሰው ነህ ከዌልካምነት ጋር የተጠቀምክ ሰው ነው እግዚአብሔር ያንን ሰው ነው የሚፈልገው በዚህ አእምሮ የሚመጣውን ሰው ነው የሚሰማው የሚያደርገው ሩቅ ብሎ ያመነ ሰው እግዚአብሔር በእምነት ያለ ነው እኔ ሩቅ ነኝ ከእግዚአብሔር ብሎ የሚያምን ሰው እንዴት እንደዛ የሆነ ሰው እንዴት አድርጎ ነው ከእግዚአብሔር ጋር ሊያገኝ የሚችለው ሩቅ እንዳልሆን ከወቀው ቅርብ እንደሆን ከወቀው ለእግዚአብሔር በጣም የተጠጋጋ እንደሆን ከወንድም ይልቅ የሚጠጋጋ ወዳጅ ነው ያለው ስለዚህ ከስጋ ወንድም ይልቅ የተጠጋጋ ወዳጅ ያለ መንፈስ ነው የመንፈሱ ዓለም ውስጥ ግባ ያ ነው የእግዚአብሔር ህልምና ሐሳቡ ያ ነው የእግዚአብሔር ሐሳቡና አካሄዱ እስከመቼ ባንተ በራስ ሐሳብና በራስ መንገድ ሁሉ እግዚአብሔርን ትፈልጋለህ አቁምና ሞገስ አለኝ በለው ሞገስ ካለ እግዚአብሔር ያደምጣል ጸሎቴን የሚሰማበት መንገዱ ከሞገስ ጋር ባለ ሪሌሽንሺፕ ነው በለው በዚህ እግዚአብሔር ደስ ይለዋል እንትን ያልካ ይምሰል ከሱ የራክ ወይንም ደግሞ እግዚአብሔር ራሱ አይ ይሄ ልጅ ደፈረኝ ምናምን የሚል አይምሰል እግዚአብሔር ያለውን ነው ያልከው ሞገስ እንደ ጋሻ ይከባል ካለ ሞገስ እንደ ጋሻ ይከባል ሞገስ ከጠላቶች ይጠብቃል ካለ ሞገስ ከጠላቶች ይጠብቃል የእግዚአብሔር ሲስተም ነው እግዚአብሔር ነው ያለው ስለዚህ እግዚአብሔር ያለውን ቃል ምን በለው አንተ ማለት ጀምር ያ ነው የእግዚአብሔር የህይወቱ ሲስተም ከእግዚአብሔር ጋር ለመውጣት ለመግባት የምትፈልግ አይነት ሰው ከሆንክ በርግጥ እነግራለሁ ከእግዚአብሔር ጋር በሚኖርህ በማናቸው መንገድ ላይ አንድ ነገር ታደርግ ዘንድ ወዳለሁ እሱም ምንድነው በህይወት ውስጥ ይሄንን ነገር ልፈጽመው ይገባኛል ያ ምንድነው ሞገስ የህይወቴ መንገድ ነው ብለህ ግባ ሞገስ የህይወቴ መንገድ ነው በመንገዱ ላይ ወጣለሁ በመንገዱ ላይ ገባለሁ የመንገዱ ኃይል በኔ ህይወት ውስጥ መልካም ነገር ያደርጋል የመንገዱ ጉልበት በህይወቴ ውስጥ መልካም ነገር ይፈጽማል ይህ መንገድ ነው እኔን የሚያነሳኝ እኔን የሚያከብረኝ እኔን ወደሚቀጥለው ነገር የሚያመጣኝ የሞገሱ ሲስተም ነው በል ዛሬ ቀላል አንድ ነገር ትወቅ አንተ ያለ ሞገስ ጠላቶች ይቀርቡ ዘንድ እንደማይችሉ በአንተ ላይ ተሰራው መሳሪያ እንደማይከናወን ምክንያቱም ሞገስ እንደ ጋሻ ይከባሃል ጠንቋይ ማርተኛና ደጋሚዎች ተሰብስበው እንደዚህ ነው የሚሆነበት እንደዚህ ይሆነበታል ወይም ደግሞ በአንተ ላይ ተሰራው መሳሪያ እንደማይከናወን ለማወቅ ከፈለክ ሞገስ እንደ ጋሻ ስለሚከበህ ለራስህ ህመን የምትበላው ምግብ እንኳን ላይ መርዝ ቢያደርጉት ነገር ግን እጅን ሰደስ ስትበላ ምንትለው ነገር ሞገስ ከኔ ጋር ስላለ የተበላሸው መርዝ ይለወጣል ምክንያት መርዝም ቢጠጡ አይጎዳቸውም ስለምን አምላክ ከአንተ ጋር እንደሆነ ወቅ በዚህ ማለዳ ላይ አንድ ነገር ተሰማ እግዚአብሔር ከኔ ጋር ስለሆነ ያመጻ ልጅ መከራ አይጨምርብኝ ክፉ አይጠቀምብኝም በል ሞገስ እንደ ጋሻ ይከባል ዳዊት ካመለጠ አንተም አምልጥ ዳዊት እግዚአብሔርን እጅ በዛ ካየ አንተም ዛሬ ቀን ሞገስ አለኝ ብለህ ውጣ ነገሮች ሁሉ የተሳኩልህ ይሆናል ስቴ ዩ ብለስ ጋድ ብለስ ዩ